ስትሰራ ማለት ነው ምግብ ውስጥ ተጣፋለች። ነጭ ሽንኩርትና ቃሪያ የምትበትንበት የእጇ እንቅስቃሴ ኦልሞስት ዳንስ አለው አተን ምናምን እና ጎኗ እዚህ ጋር ሽሮ አለ የሚገነፋልክ እንደ ተጋቢ ነው እሱን እዚህ ጋር ያደርገ እዚህ ጋር ጥብሰራለች እዚህ ጋር የሆነ ነገር አለ የሚገነፍል ገንፈል ገንፈል ታረጋ እዚህ ጋር እንዳለ ይቀመም ዙሪያዋን አለ ቺዝ ኩዊን ንግስት ናት ከሉ የሚታዟት ሰዎች አሉ ጣጣጣጣ ታረጋዋለች እንዴት እንደሚጣፍጥላት መጣፈጡ እኮ አይደለም የሚገርመኝ የምትሰራበት ነፃነትም እኮ አይደለም የሚገርመኝ አንድ ጥብስ ብለን ምን በላው ለምሳሌ እኔ ጥብስ ወዳለሁና ጥብስ ብዬ የምበላው ግማሹን ጥጨው ነው ማለት ለምን ሳይጣፍጠኝ ቀርቶ አረው ሆዴ ይሞላል ለምን ብዙ ነው የምትሰራው አረ ቀንሽ ነግራታለሁ እኔ እኮ አልችልም ሰው ጥግብ ሲል ደስ ይለኛል የተረፈው ምስኪን ይበላዋል ትላለች የሷን በየአይነት ከሁለት ሰው ጋር ነው የምትበላው ብቻ መብላት አትችልም ይወጡ ብዛት እንጀራ ያስጨመርክ እንዲቀርበታ ሞልተን የምትመስል ነፍሷን ትሰጣለች ውስጡ ናት ያለችው እሷ በህይወት የምትገኘው እዛ ጋር ነው ረዳውሽ ብለ ይችን ሴትዮ ገንዘቡን የምትሰጣት እሷ ገንዘቡን አይደለማ የምትፈልገው ገንዘቡን እኮ አይደለም የምትፈልገው ጣዕም ውስጥ መጥፋት ትፈልጋለች ስራ ውስጥ ዩፎሪክ ናት በዛን ሰዓት ብዙ አትሰማም ብዙ አትናገርም በቃ ደስታ ውስጥ ናት ቁጥብ ናት ሲያምርባት እሷ ዙሪያ ነው እንዲህ የምንቀመጠው ጨረቃ ሰርተን መከበቡንም ትፈልጋለች እየታየችም ነው ስለ ዩፎሪያ ላውራ ፈልጋለሁ ዩፎሪያ ልዋጤ ነው የሆነ በሆነ ኢነርጂ በቦታው ያልተጠበቀ አንድ እንግዳ ነገር ማድረግ ማለት ነው ኮዝ ኤንድ ኢፌክቱ ያልተሰላ በኢነርጂ ምናረገው ሞቅ ብለን ምናረገው እንደ አብሾ አይነት ማለት ነው ድርጊት ነው ዩፎሪክ ይባላል እንደዛ አይነት ፐርሰን ነው እና እንደ በሽታ ካታጎሪ ተሰጥቶት ነው በሽታም ነው ድንገት መደነስ መሳቅ ምናምን Sometimes are you hearing it now? No. Do you have a lot of energy? My mom says I'm the energy of her bunny. Very good. Do you do that in class? Oh yeah, it's so funny. When I dance, it's a fancy dance. A fancy dance, a fancy dance. Oh. Ugh, I hate this. Stupid thing is broken. My mom is always buying me junk. Well, let me have a look. እና ልክ እንደዛ አይነት የተለየ ድርጊት የሚያረጉና አንድ ክላይንቴ ወደኔ የመጣ ዩፎሪክ ነው እና ሲያወራ እንዴት ዋልክ ስለው እና ቀን ሪፖርት አርግልኝ መድምጽ ላለው ሪፖርት ሲያረግልኝ ሌሎቹ 1 ደቂቃ 2 ደቂቃ እየተቸገሩ 30 ሰከንድ 15 ሰከንድ ሙላ ሪፖርት የሚያረግልኝ አለ ዴይሊ ሪፖርት አላቸውና እሱ 6 ደቂቃ ማለት ነውና 6 ደቂቃውን እየሰማሁት ዝም ብሎ 3 ደቂቃና 4 ደቂቃ ይጀምራል እና ኦልሞስት 30 ደቂቃ ምናም ሊሆን ነው ድምጹ እሱ 30 ደቂቃ ከመውላው ሲልክ እኔ ሰማው 30 ደቂቃ ምንም ሳናወራበት አለቀም እና ይሄን ደሞ እንትኑ ያውቀዋል ፓተርኑ እና ኮንትሮል ማድረግ ያቀተዋል ከዛ ቆይስት ይደጋገማል ወይ ብዬ ተጠበቅኩት ይደጋገማል በስነ ስርዓት ይደጋገማል ከዛ እኔ በኃይሉ እምደጋግማቸው ነገሮችና በኢነርጂ ማረጋቸው ነገሮች ማስተዋል ጀመርኩ ማለት ነው እኔም ዩፎሪክ ነኝ ለምሳሌ አሁን ዩፎሪያ ውስጥ ነኝ ያለሁት ሰውነቴ ተመጣጣኝ ያለውን ኢነርጂ እየሰጠኝ እና እንደታዛቢ ነኝ ውስጥ ያለሁት ትላንት እጄ ይሄንን ከኋላ ያለውን ጨርቅ እንደገና ትንሽ ኤክስቴንሽን ገዝቻለሁ ጨርቅ ገዝቼ መጥቼ ማረፍ እኮ ይችላል ነበር ወገቤ እንዲህ ያመመኝ ነው የወገብ ትንሽ ኬዝ አለብኝና ትልልቅ ቃዎች አንስቼበት ወገቤን አመኛል ማረፈልገ ገና እንደገባው ጀመረ ማላቋርጥ አልቻለም ምንም እኮ ቀረጻ አይደለብኝ ይወጥራል ፎቶ አነሳለሁ አይመጣልኝም ግንብ ላይ እንደገና ምስማር መታለሁ እንደገና ነቀላለሁ ምናምን ይሄን ለብቻ ይሄንን ማንሳት ማለት በቃ ጀርባውን ለሚያምሰው በጣም በቃ ሪስክ ነው ለምን አይበጠስም ግድ አይሰጠው ሚፎሪያ መጣ በቃ ሰይጣን ይመጣል ቆጣጥር አልችልም ቲሸርት ከገዛውኝ ለብሻው ነው ምቅመው ለብሽው ልተኛ ይችላል አውልቅ አልፈልግም ሰውነት ያላውልቅም ምንም በቃ እንዴት ነው ሸበጥ ገዝቼ በጫማ መሄድ አለብኛ ዘምቧል ሸበጡን ነው የሚለብስ ለምን አጭቃ ውስጥ ለምን ይፈልገ ነገር አይደለም እና ዩፎሪክ እንሆናለን ለካ ሁላችንም ሂስቴሪያ አለብን እና
ምንድን ነው ልዩነቱ ካላችሁኝ ሁሉም ይፎሪክ ከሆነ ቦታውንና ትኑን ፍሬውን ነው ምንቆጣጣረው ዩፎሪክ ካልሆነ ሂስቴሪያው ከሌለብን ለምንም ነገር እንደዚህ እንስሳ ሆነን መንቀሳቀስ አንችልም ለምሳሌ ድብድብ ላይ ዩፎሪክ የሆኑ ሰዎች አሉ አሸናፊ የሚባል እስር ቤት ነው ያለው ይሁን 9 ቦታ ምናን ወግቶ እና ከዚህ በፊትም እንደዚህ በቃ አገለግላለሁ ብሎ የገባበት ቤተክርስቲያን ጠረባ ምናምን ቄሱ ማለት በቃ እንደዚህ ነው አንድ ጊዜ እንደውም በጣም ዘ ሞስት ኮሜዲ ነገር ያደረገ ፍቅረኛው ጋ ሄዶ ዘመዶቿ ቤተሰቦቿ ሲወጡ ነው የምትደውልለት መጡ ሲመጡ ሄዶ ሻወር ቤት ገባ ከዛ ሻወር ቤት ገብቶ ልጅቷ መጣ እና ሴትዮዋ አባትና እናን የመጡት ሻወር ቤት ገባች ተመልከቱ ልብሷን አወለቀች ምንም የለም ምንም ከላይ እስከታች አጅሬት ነው የተረበቀው ሻወር ቤት እንትኑ ቦክሷ ያለችም ሻወር ቤት ውስጥ ያለችው ቦክስ ተደብቆ እሷ ጀርባዋን ሰጣ ገባች ከዛ እንደመጣች አፏን እንደዚህ ያዛት እንደዚህ እንዳትጮህ አይኗን ስትገል ጥቁር ሰውዬ ቆሟል እዛ ገልሻለሁ ጸጥ ለቅሻለሁ እንዳትጮህ ይገልሻለሁ አለ በዛ ላይ እሺ ብላ ለቀቃት አንዴ ላለቅልቅ የነካኝ ነው አለችው አለቀለቀች እንደዚህ ጡትና አምስ እያየ የሚስቱ እናት እያየ ጨረሰች ከሻወር ቤት ስትወጣ ባልየው ቁጭ ብሎ ጎረምሳ አላት አብሮ እንደዚህ ፎጣ ጠቅልላ ስትወጣ ጎረምሳ አለ ባልየው ቁጭ በላለው ቁጭ አሉ እንካ ልጅዎቻ የልጃችሁ ባል ነኝ ፖሊስ ሄዳችሁ ብትናገሩ ምናምን ብትሉ ገላችኋለሁ ምናምን ብሎ ጨረሰውታና ካራክተር አርጌ ሰርቼዋለሁና ዩፎሪክ ነው ድብድብ ይወዳል በቃና ይከተለዋል ድብድብ ብዙ ቦታዎች እንዲህ አይነት ወጣ ያሉ ነገሮች ይገጥሙታል ለክፉም ለደጉም በቃ የጄን የሚያክል ሴንቲ ምናምን ሻጣ አርጎ ነው የሚሄደው እና ልውጥ ነው የሚያርገው አሁን ኔ ለድብድብ መልወጥ አለበት የሰው ልጅ እንስሳ ነው መሆን ያለበት ቦታውን ግን መተበቅ አለበት ለምሳሌ በአህያ መንጋጋ ሺውን የጠረገው ሶምሶን ነው ሶምሶን ነው አይደል አዎ ሶምሶን እዛ ጋር ማገናዘብ ይኖ በንግግር ብንተማመንስ ዳዊት ወንጭፏን ከመወረውር ቆይ አይ ጎልያድን ብሰብከውስ እና እንደዛ አይነት ነገር የለም መልወጥ ያለብኝ ቦታ አለ ራስ አሉላ 400 ሰው ምሽክ ሲያረግ ዩፎሪክ ነው ምንም አይታየው መውር ነው የሚሆነው በሰውነቱ ላይ የሚገለጥ ኢነርጂ አለ ያ ኢነርጂ ነው ሊድም ያረገው ስለዚህ የሆነ ቦታ ማገናዘብ የለብህም ማገናዘብ የለብህም ስለ ልጅ ጋ ሚስት ጋ ጓደኛ ጋ ኢሎጂካል ሁሉም ቦታ ደግሞ ዩፎሪክ መሆን የለብህም አውሬ ሆነ ሁሉንም እንደዛ አይደለም ስለዚህ ምንድነው መሆን ያለበት ይሄ የዩፎሪክ ኢነርጂ መገለጥ ያለበት ቦታና ጊዜን የሚለይልን ፈጣሪ ያስፈልገናል ለምሳሌ እኔ ፐርሰናል ነገሮችን ሳወራ ዩፎሪክ ነኝ መቆጣጠር አልችልም ገፍቶኝ ነው የሚወጣው ዝም ልል ብፈልግ አይ ይሄ እኮ አይባልም ምናምን ብልም አይ ይጥሰዋል ብላሴ ሃይ አግሪብልነስ ስላለብኝ እንትን ላለ ማለት ፈልጋለሁ ላለ ማስቀየም እነሱ የሚፈልጉትን ለማድረግ ምናምን ብዬ ይወጣታል አንድ ልጅ እንደዚህ ነበር ጓደኛዬ ነው ይንቀኛል ቤቴ ይበላል ያድራል ምናምን ታው እንደዚህ አታድርግ ምናምን ፕላስ አይ እግዚአብሔርን እኮ ነው ዝም ብዬ አላምንም ምናምን አለ ችግር የለውም እግዚአብሔርን ባያምን ግን አትሊስት እኔ ቤት ባይኖር ለምን ውጪ መኖር ይችላል ቤት አለው ለምን እግዚአብሔርን አላምንም ምናምን ካለ በብዙ ቫልዩዎች እንለያያለን ሶ እኔና ቅዱሴ ቤት የነበረን ጊዜ ነው የነበረው ቅዳሴ ያስቀድሰን ስለመጣ እሱ እግዚአብሔርም ስለማያምን ቁርስም ይበላል ምሳም በልቶ ነው የሚጠብቀን እኛ ለቅዳሴ ስንመጣ ኦሬዲ ምግቡ አንሶ ነው የሚጠብቀን በብዙ ቫልዩዎች መጋጨት ጀመረ ምን በቃ እንደዚህ የሆነ ጨዋታዎቻችን መሐከል መጽሐፍ ቅዱስ የሆነ ነገር ማንሳት ከፈለገ እሱ ይከፋዋል አይ በቃ አልተመቸኝ ከዛ ይንቀኛል በዛ ቫልዩ ስለማንመሳሰል እና በቃ አንድ ቀን ስልክ ደውዬ እንደዚህ አይ ምን የሆነ ነገር አለኝ ብቻ ሲል በቃ እሺ ስመጣ እንዳላይ ቤት አልኩ ይሄን በፍጹም ማለል ሰው ከዛን ቀን በኋላ መስመራችንን ለየን ማለት ነው እና ማለትም ማልፈልገውን ነገር የሚያስብል ዩፎሪያ አለብኝ
ብዙዎቻችሁ በጣም ግልጽ ሰው የድሬዳዋም ሰው ኦቲስቲክም ስለሆንኩ ሊመስላችሁ ይችላል። አም ዩፎሪክ ቱ በቃ ኤክስፕረስ ሳምቲንግ በኔ ስልጣን ውስጥ ያለ አይደለም የሆነ ነገር መውጣት አለበት ይለኛል እና ዝም ብል ጉሮሬን እንደዚህ እንዲህ ልቤን አካባቢ እየጨነቀኝ ይወጣል። ስለዚህ ዩፎሪያ አለብን ሁላችንም። ዩፎሪክ ካልሆንን የሆኑ ነገሮችን በማድረግ ውስጥ መሰወር መጥፋት አንችልም እና ይደክመናል። ኮዝ ኤንድ ኢፌክት እያየን በሎጂክ የምንመራ ከሆነ ደረቅም ነው የምንሆነው። የሆነ ቦታ ልውጥ ምናምን ብለው አሁን አንዲት ዩፎሪክ የሆነች ሴት እያውቃለሁ፣ እዚህ ምሳና ቁርስ ነው የምትሰራው። ይኸው ሳወራ ራሱ እሷ መሰለው ማለት የመጨረሻ አንድ ቀን ፎርሻ ማታቅ የጣዕም ንግስት ናት። በጌታ ስም ሴት ታስደነግጣለች። ወንድ እሺ ዝም ብለን ምግብ መስራት ስለማናቅሽ ሴቶች ጣዕም ያውቃሉ እና ምናምን ያስገባችውን ቅመም የዘይቱ ብዛት ነው ወይ ምናምን በሆነ ነገር እኛ እንሸውዱና ለሷ ሴቶች አይሸውዱ። ከረዴ ጋ የረዴት ጎበዝ ባለሙያ ናት። ኦ ጎበዝ ናት ይቻለች ስትሰራ ማለት ነው። ምግብ ውስጥ ትጠፋለች። ሽንኩርት ነጭ ሽንኩርትና ቃሪያ የምትበትንበት የእጇ እንቅስቃሴ ኦልሞስት ዳንስ አለው። በተን ምናምን እና ጎኗ እዚህ ጋር ሽሮ አለ የሚገነፋ ልክ እንደ ተጋቢ ነው። እሱን እዚህ ጋር እያደረገ እዚህ ጋር ጥብስ ሰራለች። እዚህ ጋር የሆነ ነገር አለ የሚገነፍል ገንፈል ገንፈል ታደርጋለች። እዚህ ጋር እንዳለ የቅመም ዙሪያዋን አለ። ሺዝ ኩዊን ንግስት ናት። እና መካከሉ የሚታዟት ሰዎች አሉ። ጣጣጣጣጣ ታደርገዋለች። እንዴት እንደሚጣፍጥላት መጣፈጡ እኮ አይደለም የሚገርመኝ። የምትሰራበት ነፃነትም እኮ አይደለም የሚገርመኝ። አንድ ጥብስ ብለን የምንበላው ለምሳሌ እኔ ጥብስ እወዳለሁ እና ጥብስ ስበላ ግማሹን ጥጬው ነው የምነሳው። ለምን ሳይጣፍጠኝ ቀርቶ ሆዴ ይሞላል። ለምን ብዙ ነው የምትሰራው። ኧረ ቀንሽ እነግራታለሁ። እኔ እኮ አልችልም፣ ሰው ጥግብ ሲል ደስ ይለኛል፣ የተረፈው ምስኪን ይበላዋል ትላለች። የእሷን በየአይነት ከሁለት ሰው ጋር ነው የምትበላው። ብቻ መብላት አትችልም። የወጡ ብዛት እንጀራ እያስጨመርክ እንዲቀርበታ ሞልተ ነው የምትነሳው። ነፍሷን ትሰጣለች። ውስጡ ናት ያለችው። እሷ በህይወት የምትገኘው እዛ ጋር ነው። ምግብ አትሰሪም ብሩን በየቀኑ ልስጥሽ ብትላት ትገላታለች። ንብን አሳርፋታለሁ ብለህ ቀፏ ጎን አበባ ብትተክልላት ትሞታለች። ክንፏን ማራገብ አለባት፣ ሄዳ መቅሰም አለባት። ረዳውሽ ብለህ ይችን ሴትዮ ገንዘቡን ብትሰጣት እሷ ገንዘቡን አይደለማ የምትፈልገው፣ ገንዘቡን እኮ አይደለም የምትፈልገው፣ ጣዕም ውስጥ መጥፋት ትፈልጋለች። ስራ ውስጥ ዩፎሪክ ናት። በዛን ሰዓት ብዙ አትሰማም፣ ብዙ አትናገርም። በቃ ደስታ ውስጥ ናት። ቁጥብ ናት። ሲያምርባት እሷ ዙሪያ ነው እንዲህ የምንቀመጠው። ጨረቃ ሰርተን መከበቡንም ትፈልጋለች። እየታየችም ነው። ዩፎሪክ መሆን አለብን። ለሆነ ነገር መሰጠት ማለት ነው። ሂስቴሪያ ውስጥ እንገባለን። በቃ ልቅቅንም በሽታ ሲሆን ሂስቴሪያ ሕክምና ምናምን ይፈልጋል። እኔ እንደዛ ነው። በቃ አሁን ንግግር ላይ ዩፎሪክ ነኝ። እዚህ አካባቢ ቁላይ እንደዚህ ሳደርግም ዩፎሪክ ነኝ። በግድ ነው እያቆምኩት ያለሁት። ይቺ እንኳን ጨዋታ ናት፣ ግን ምነካካቸው ቦታዎችም አሉ። እየቀነስኩ ነው በሂደት። ለምን እያጣጣምኩኝ ነው ያለሁት። ኦርጋዝም ውስጥ ነኝ። ሪላክስ እያረግኩ ነው። ለሆነ ሃየር ፐርፐዝ እየታዘዘ ነው ውስጤ። ከቪው ጋር ከኮሜንታችሁ ጋር አይገናኝም። አሁን ልክ እንዳላችሁ አይነት አድርጌ ነው የማወራው። የሆነ ድንጋይ ነው ቆርቆሮ ነው የማወራው፣ ግን አዚፍ ሰዎች እንዳሉ ይሰማዋል ሰውነቴ። እና ሪላክስድ ነው መሆነው። የሆነ ቦታ አለ ራሳችንን የምናጣበት ዩፎሪክ የምንሆንበት። ችግር የለውም። መጀመሪያ በጉዳዩ ታፍራለህ ወይ? እንደ ህመም ስለሚመስል ከኛ ኮንሽስ ፈቃድ ውጭም ስለሚገለጥ እንደ ህመም ነው የሚመስለው መጀመሪያ። ከዛ በሚስጥር ታፍርበታለህ ወይ? የምታፍርበት ከሆነ የበለጠ ኢነርጂ እየጨመረ ነው የሚመጣው። የምንም አይነት ጸጋ ግሬት አቢዩዘር ማፈር ነው፣ መደበቅ ነው ነገርየው። ግለጠው። ታፍርበታለህ? የምታፍርበት ከሆነ ተናገር፣ ለምትወደው ሰው ተናገር። ስትናገር ትድናለህ። እዛው በቅጽበት በቃ መዳን የሚከናወን ሆኖ አይደለም፣ ግን ልክ ስትነግረው ለዛ ሰው እንደ ደስ ሊልብህ ይችላል። የአንተ ፐርሰፕሽን ይሆናል ያስጠላብኛል የሚለው ባይሆን፣ እችን ስታበዛት እዚች ጋር እንዲህ ስትል እችን ነገር ስታሳጥርብኝ ወይ እንደዚህ አይነት አቀማመጥ ስትቀመጥ በጣም እዛ ቦታ ስታክ ምናምን ሊልህ ይችላል። ኦኬ ያችን ነዋ የማኔጅ የምታደርጋት
ለምን አንተ ከየት ከየት አይተዋል? ብዙ ሰዎች ጋር ሲገለጥ ዩፎሪክ ስትሆን የሆነ የመደበር መልክ አይተሃል ፊታቸው ላይ። አንተ ጥቅሉን ነው የምትጠላው፣ ጥቅል ድርጊቱ። አቤላ ለሊት እንሄዳለን። ለሊት ቀሰቅስሻል እንዴ? እኮ በዚህ ጋር አይንሽ እልፍ ስትላየዋል። እንትን የቤ ምንድን ነው ተከራዮችን በስም ያውቋቸዋል። አሁን አቤላ አዲስ ተከራይ ነው የሚሉ ናርዲን ማየ ምናምን ያውቃሉ። እና አቤላ ሌሊት የሚወስደኝ ሹፌር ነው እና ጀለስ ነው ጃባዴ። በቃ እደውላለሁ። አየህ እና ሙሉ ጀነራል ነገሩን እንድትጠላው ያደርጋል። ግን ጸጋህ ነው እመነኝ። በዛ በኩል ከቁጥጥር ውጭ የምትሆንበት የለም። ቤት ስታጸዳ ሊሆን ይችላል። ፀጉር ሲፌድ ሲሰራ ባለፈው ነግሬያቸዋለሁ። ፌድ ሲሰራ በቃ ስንትታርጉ እንትን ያወራልሃል የሆነ ስቶሪ ምን አያቋርጥም። ጨርሶ በመስታወት በዛኛው በዚኛው መስታወት ያይሃል ምናምን እንደዚህ ጽድት ያደርጋል። ተነስተ ራሱ አያቋርጥም። ቆቆ ናና እዚች ጋር እንዲህ ብሎ ምናምን ኢንፎሪክ ነው። ምንም አይሰማም። በዛ ሰዓት መኪና ሲነዳ እንደዛ የሆነ ሰው አገጥሟቸው አያውቅም። በቃ መኪናዋ ጽድት ያደርጋል። በስፔክ ወጣ ያደርጋል፣ እጥፍ ያደርጋል። እንደዚህ ጠጋ አድርጎ ያስደነግጣል ምናምን። ወዴት ናችሁ ልሸኛችሁ ምናምን ይላል። መኪናው እንድታይለት ይፈልጋል። መኪናዋን ነፍሱ ናት። በቃ ውድድ ነው የሚያደርጋት። ይሄ ሰውዬ ይሄን ነገር ማጣት የለበት። እያንዳንዳችን ወ አቡ አፖስቶ እያንዳንዱ ሰው ልውጥ የሚልበት ቦታ አለ። ያ ነገር ጸጋህ ሊሆን ይችላል አባቴ። ሰውም ሰውንም ብትሆን በኃይል ልታፍር ነው? እኔ እኮ የሰው ልጆችን እየጎዳው ነው ገለመሌ ምናምን ልትለው ነው? ሰዎችን መጉዳት አለብህ። ስንት አይነት መሀይም ያለባት ሀገር እኮ ነው። ጭርግድ የምታደርገው ሰው መኖር አለበት። እንደ ዳዊት በወንጭፍ ከጣልከው በኋላ አንገቱን ቆርጠ ጨብጨቦን ይዘን ስነ ምግባር አይደለም። እዛ ስነ ምግባር ሄደ የምትማርበት ተማር ኔጋ ስነ ምግባር ብላ ትመጣ ቃለ አባቴ። እሱን ይባርክል፣ እሱን አስመርምር፣ እሱን ጠይቅ። ይሄ እኔ እዚህ ጋር ስውር እላለሁ እኮ ብታየው እንደዚህ ምናምን እንትን ስል የለ ምን አይነት አለ እንደየንትኑ። እኔ አሁን ስጽፍም እንደዛ ነኝ። ትንሽ ስጽፍ እጠፋለሁ። በቃ እጆቼ እንዲህ ነው የሚሉት። ኦልሞስት መጀመሪያ ቃል እንማራለን፣ ፊደል እንማራለን፣ ከዛ ቃል ይሆናል፣ ከዛ ወርድ ይሆናል፣ ሴንቴንስ ኮንስትራክት እናደርጋለን። ከዛ ስለተሰማን ነገር ስለዚህ ቤት ለምሳሌ ስለ መብራት ወይ ስለ ብየዳ እንገልጻለን። ከዛ ቀስ እያለ መጽሐፍ እያነበብን እውቀታችን እየተጋባ ከሌሎች ሰዎች እውቀት ልምድ እየተካፈል ሼር እያደረግነው ስንመጣ ፊደሏ ቀስ ብላ ቃል ሴንቴንስ ስለሆነ ጉዳይ ያለን እውቀት ከዛ ከሰዎች ጋር ከዛ ይጠፋና ፎግ ሆኖ ወደ መንፈስነት ይቀየራል። ከዛ መንፈስ ነው ጣታችንን የሚያዘው። ልጻፍ ብትል ጣቶች ራይቲንግ ኢዝ ማይንድ ትራቨሊንግ ዴስቲኔሽን አንሆን ይባላል። ኢንክ ምናምን የሚል መጽሐፍ ላይ ነው የነበረው። ራይተርስ ኢንክ የሚል ቆንጆ መጽሐፍ መጽሐፍ አይደለም፣ ዝም ብሎ የሃይ ስኩል መማሪያ ነው። ከአሜሪካ የመጣ ሲጣል አግኝቼ ከጉዳ ፋንስ ሲሆን እና እቺ ዩኒቨርስ እዛ ጽፊያት ነበር ግንቤ ላይ እና ራይቲንግ ኢዝ ማይንድ ትራቭሊንግ ዴስቲኔሽን አንሆን፣ አይምሯችን እየተጓዘ ነው ወደማናውቀው ስፍራ። መጽሐፍ ማለት ወደ ኦልሞስት መንፈስ ሆኖ በዛ መንፈስ መመራት ነው ጣታችን። እና ኦልሞስት በቃ እንዲህ ተመልካች ነኝ የሚያደርጉት እና እንዴት ደስ እንደሚለኝ በቃ ከራሴ ይወጣል። ኢነርጂ እኮ እየደከመኝ ሊሆን ይችላል። አይኔ ብለር ያደርጋል። በቃ ኦልሞስት የማቆመው አንዳንዴ አይኔ ማየት ያቅተው እና ስድስት ሰዓት ጽፌ ታውቃላችሁ፣ እንደማቅ ሙሉ ስድስት ሰዓት ምንም የረፍት የለች። ሽንቴ መሽናት አልችልም። ፖፖ አስገብቼ መሽናት ያምረኛል። እሸናለሁ፣ ሊትራሊ እሸናለሁ። ፖፖ አስገብቼ እሸናለሁ። ምግብ መብላት አልፈልግም። ምግቡ እዛ ጋር ይጠራኛል፣ አልችልም። እሱንም ማድረግ ማንንም ምንም መስማት አልፈልግም። እየደከመኝ እኮ ነው፣ እየፈለግኩኝ ነው ምግቡ። ሽንቴ ወጥሮኛል ለሚያደርገው እጄ በቃ የዛን ሰዓት እንዴት ደስ እንደሚል። ከዛ ጨርሼ ደግሞ ለሆነ ጀለስ ልኬ አንተ ምንድን ነው የጻፍከው ወንድሜ? አንድ ጊዜ የሆነ ጽሑፍ ልኬበት ስለ 20-30ው ነው ወይ ወንድሜ አብዷል ወይ የሆነ ሌቭል ላይ ነው ብዬ ለሚስቴ ያነበብኩለት እና እንዲህ ብለን ነው ይጨረስ ነው አለኝ። በቃ ይጨረስኳ ነው ደግሞ ረጨው የመጨረሻ ተመቸኝ ማለት በወቅቱ የተሰማኝ ኦርጋዝም። ከዛ ደግሞ ወደ ሌላ ሰው ሲያድግ ከሱ ከፍ ወዳሉ ወደ እናንተ ሲመጣ ደግሞ ሌላ ስቴጅ ዩፎሪክ የምንሆንበት ቦታ መታደለው እንዳታጠፉት ጌታን እንዳጠ በጣም ደረቅ ነው የምትሆኑት። ከዛ በኋላ በሎጂክ እንደሚመራ ሰው ደረቅ የለም፣ ስሜት የለውም። ስለ ስሜት ብዙ አውርቼላችኋለሁ። በሎጂክ ትክክል ከምትሆኑ በስሜት ብትሳሳቱ ይሻላል።
ለምን ስሜት እየታረቀ ያደገ እየተገሰጸ እየተንከባከቡት ምናምን ቢሄዱት ሰውየውን ስሜት የሚሰጥ ስሜትም የሚያገኝ ኖሪ ይሆናል። በቃ እንስሳ እየበላ ከሆነ እየበላ ነው፣ እየበዳ ከሆነ እየበዳ ነው። በቃ ዳት ሰው የጃረግም ማለት እና በሞመንቱ ውስጥ ያለውን ነገር ለማጣጣም ስሜት ይኖረን ይገባል። ስሜቱ ደግሞ የሚመረው በዩፎሪያ ልውጥ ምንልበት ቦታ አለ። ግን ያ በፍሬውና መመርመር አለበት። ከዛ በኮንፌሽን መጥራት አለበት። አለበለዚያ ሰው ያስጨንቃል። እኔ አንዳንዴ ሳውራ እንደዚህ ነው እንደማውራው ነው ማውራው እና የሰውን አየር የወሰድኩ የመሰለኝ ጋፕ ወስዳለሁ። አንዳንዴ አበዛውታ ምናምን ላለው ኮንፌሰር የቅርብ ሰዎች ጋር ይሁን ጀራማ መጣው እኮ በመላሴ ለመኖሪያ የሚሆነውን ነገር ማገኘው በዚህ መላሴ ነው። ግን መላሴ ደግሞ ሌሎችን ሰዎች መላስ ተጭና እረፍት እንዳላገኝ እንዳታረገኝ ዩፎሪክ እንዳልሆን እነሱ ጋር ተግያዘ ወደ ጉዳይ ተመስጬ አረ በሄደሻል በጣም እንደ አበዛሽ በጣም እጅ ተወራጨ በጣም ትኩረት አረክባቸው ሰውነቴ በጣም ተንቀሳቀሰ ምናምን እንትኗን ያያታል ዳንሷን ቱ ዌይ እንዲሆን የሰዎቹን ያን ማቅረብ እንዲችሉ ለቅርብ የሰዎች ኮንፌስ በማድረግ ምጣኔውን ለመጠበቅ ሞክራለሁና በተቻለ መጠን እንደዚህ አይነት የሚለውጣችሁ ነገር ካለ በጣም ትቆረቆሙበታላችሁ፣ በጓደኞቻችሁ ትታሙበታላችሁ። እሱ እኮ እንደዚህ በሽታ ነው ቀዌ ነው ምናምን ልትባሉ ይችላላችሁ። እሱ ሰምታችሁ ጉዳዩን ካጠፋችሁትና ወደ ይሄ ኖርማል ወደ መሆን ጋቦር ማቴ የሚባል አለ፣ የትራማ ኤክስፐርት ይባላልና ዘ ሚት ኦፍ ኖርማል የሚል መጽሐፍ አለ። ማለት ኖርማል የሚባለው ነገር ሚቶሎጂ ነው፣ ኦልሞስት ተረት ነው እንደማለት። ሚቶሎጂ ተረት አይደለም ትርጉሙ። ግን ኖርማል የሚባል ነገር የለም። አየህ፣ በቃ የተስማማንበት የሶሻል ስክሪፕቱ ሰው ማህበረሰቡ ጽፎ የሰጠን ድርሰት እሱ ብቻ አይደለም። እሱ ብቻ ብንሆን ኖሮ አሁን የምናየውን እንደ ማህበረሰብ የደረስንበትን ዝቅጠት መፍትሄ ልናገኝለት ይገባ ነበር። ሶሻል ስክሪፕቱ እኮ ጥሩ ነው፣ ተግባብተናል። ግን የለም፣ እሱ አይደለም ውጤቱ። ትንሽ ዲቫይን ማድነስ ያስፈልጋል። ዩንግ እንደሚለው የሆነ መለኮታዊ እብደት እንደማለት ነሸጥ የሚደረጉ ባይዞ የጸጋ ምናምን ይሄ የእግዚአብሔርን ባርኮት የሚመጣው እንደዚህ በልዋጤ ውስጥ ነው። ልውጥ ያደርጋቸዋል። በልሳን የሚናገሩ ጴንጤዎች የሚንበቀበቁትን አለ ልውጥ የሚሉት አለ። በቅርብ አላውቅም እንግዲህ መጽሐፍ ቅዱስ ላይ ነው ያሉት። የሆነ እንግዳ የሆነ ልሳን ይመጣል ዘመኑን የቀደመ በዘመን ይተረጎማል። ለጊዜው በወቅቱ አይታወቅ ይሆናል። ግን ምንም አዲስ እንግዳ ነገር አንስማ እንግዳ የሆነ ድርጊት አንይ የምንል ከሆነ ነቢያቶቻችንን እንገላለን፣ ድርሰቶች እናጠፋለን። ምንም ከኦርደሩ ውጪ ያለ አዲስ እንግዳ ነገር እንዲገባ ካልፈቀድንለት ሁሌም ወደ ገነት የሚገባው እባብ ብቻ ከመሰለን፣ ወደ ምድርም አምላክ የሰው ስጋ ለብሶ እንደገባ ካላሰብን እንግዳ ነገሮችን በሙሉ ገፍተን ቢያውቁትስ የክብርን ጌታ ባልሰቀሉት እንዳለ ሳናውቀው የክብርን ጌታ እንሰቅለዋለን። ወደ ቤታችን ይመጣው ግን በምንጠብቀው መንገድ አይደለም፣ በማንጠብቀው መንገድ ነው። ስለዚህ ለማንጠብቀው ነገርም ክፍት መሆን አለበት ውስጣችን። ግን በፍሬው መመርመር አለበት። በምናውቃቸው ሰዎች ኮንፌሽን ከነገርየው ላይ የሚቆረጥ ሸለፈት ካለ እሱ መገረዝ አለበት። ሸለፈቱ ይነሳል። ከዛ ዩፎሪክ መገለጥ ጋር ተያይዞ የሚመጡ የሰውነት እንቅስቃሴዎች፣ ድርጊቶች፣ አጉል ቦታን መንካት የምንነካ ከሆነ የምንጠቀማቸው ቃላቶች መረን ከሆኑ ምናምን እነሱ ይስተካከላሉ። ከዛ ውጭ ግን የተለየ እንግዳን ነገር ሴሌብሬት ማድረግ መቻል ያስፈልጋል ነው። ጨርሻለሁ። መልካም ጊዜ። አዘጋጉ።